የሰው ቃርሚያ ጾልሎት አላል ቅጻራት በመልአከ መንክራት ግርማ ወንድሙ የተዘጋጀ ድንቅ መጽሐፍ የተፈጥሮ ክፋት እውነትንና ዕውቀትን አያወርስም። ብዙ በአፍሪካ ምድር ያሉ ትውልዶች እውነትንና ዕውቀትን ለማኖር በማይደፍሩ መሪዎች ስትታመስ ዜጎቿም በጦርነት በረሃብና በበሽታ ሲማቀቁ ኖረው በስደት ክብርና ሥርዓት ተነፍገው በፖሊስ እየታነቁ እየተገደሉ በጥይት እየተጠበሱ በየመንገዱ የሚወድቁ የአፍሪካ ልጆችን መሪዎቻቸው በአይናቸው እያዩ የዜጎች ውርደት ስሜታቸውን የማይነካቸው ሆኖ መገኘቱ እውነትንና ዕውቀትን ያልታደሉና በተግባር ሊወርሱት ያልቻሉ የአፍሪካውያን የማያቋርጥ ፍዳ ነው። በተፈጥሮ ክፉ ሆኖ መወለድን ከአስቆሮቱ ይሁዳ ሕይወት ስንመለከት የቀነናዊው ስምዖን ልጅ የአስቆሮቱ ይሁዳ የአባቱን ክፋትና ክፉ መንፈስ አብሮት መወለዱን ማስተዋል እጅግ አስፈላጊ ነው። ምክንያቱም ብዙ ሰው ክፋት ከተፈጥሮ ጋር አይወለድም ብለው በትውልድ ላይ የሚደርሰውን ክፉ አደጋ ይከልሉታል። ስለዚህ ግፍ እየሰሩ የወለዷቸው ልጆች ባህሪ ወደ ኋላ ዞር ብለው የማጥናት ልምድ እንዳይኖራቸው የመናፍስቶች ዳፍንት በሳይኮሎጂና በፍልስፍና ጥላ እንዲደናበሩ ያጠሉባቸዋል። የይሁዳ አባት ቀነናዊው ስምዖን እጅግ ክፉና ተንኮለኛ ስለነበር አንድ የእግዚአብሔር ነቢይ የነገስታቱን ግፈኝነት ተናግሮ ለመግለጽ ወደ ቤተ መንግስት ሲጓዝ ቀነናዊው ስምዖን ከአንድ ጓደኛው ጋር ሁለት ሆነው ትልቅ ድንጋይ ላይ ቁጭ ብለው ፀሐይ የሞቁ ሲያወሩ ያገኛቸዋል። ነብዩ የእግዚአብሔር ሰላምታ ሲሰጣቸው አንዱ ተነስቶ በአክብሮት ሰላምታውን ሲመልስ ቀነናዊው ስምዖን ግን የነብዩን አለባበስና የአካል ጉዳት አይቶ ናቀውና ትኩር ብሎ ለዚህ ጨርቃም ብትቱ ለባሽ ትነሳለህ ብሎ ሲሰድበው ነብዩ የእግዚአብሔር ሰው ሰማ። ነብዩም ቆሞ ትኩር ብሎ በማየት አክብሮት የሰጠውን ሰው ተመረቀና ከባረከው በኋላ ቀነናዩን ካንተ የሚወለደው አባቱን ይገላል እናቱን ያገባል ጌታውንም ይሸጣል ብሎ ክፉ የተፈጥሮ እርግማኑን ግንባሩ ላይ አንብቦለት እንደሄደ ያስቆሮቱ ይሁዳ የዛን ዕለት ተጸነሰ። ያስቆሮቱ ይሁዳ አድጎ ከቤተሰብ ተለይቶ በመጥፋት ሌሎች ክፉ ሰዎች ጋር በመቅጠም ሽፍታ ሆኖ ሲነጥቅና ሲቀማ ከኖረ በኋላ ወደ አባቱ አገር በመግባት አባቱን ሳያውቀው ገሎ ዘረፈው እናቱንም ሳያውቅ አገባ። በዚህ አይነት ወንጀል ላይ እንዳለ ክርስቶስ ለሐዋርያነት ጠራው። አስቆሮቱ ይሁዳ የክፋት ልምምድ። ቀነናዊውም ስምዖን ደግሞ አሳልፎ የሰጠው የአስቆሮቱ ይሁዳ 12ኛ ደቀ መዝሙር ሆኖ ከሐዋርያት ጋር ተመረጠ። ማቴዎስ 10:4 ቀነናዊው የሚለው የዕብራይስጥ ሃቃናኢ ሲለው ትርጉሙ ቀናተኛ ማለት ነው። ስለዚህ ይሁዳ የቀናተኛው ስምዖን ልጅ ነው። ይሁዳ የሐላፊነቱን ስልጣን የተወጣበት መንገድ በድብቅ ክፋት ውስጥ የጌታና የሐዋርያት ገንዘብ ሚኒስቴር ሆኖ ታማኝነትን በማጉደል ሙስና ይፈጽም ስለነበር ለክርስቶስ ጥሪ የሰጠው መልስ ሌብነት ሆኖ ተገኘ። በዚህም ምክንያት ለድሆች ከሚሰጠው ገንዘብ በመስረቅ የሚታወቅ አታላይ መሆኑን ክርስቶስ እንዲህ ሲል ገልጾታል። ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም፣ ከረጢቱ ይዞ በውስጡ ከሚገባው ይወስድ ስለነበረ ነው። ዮሐንስ 12:6 ጌታ አምላክ በዚህ አይነት ባህሪ ይሁዳ በድሆች ሕይወት የሚያተርፍ በሰው ችግር የሚነግድ የአስመሳይ መንፈሳውያንና የሥጋውያንን የሌብነት ሥልጣን የጨካኝነት ሰው ተምሳሌት ሆኖ ክፉን ተፈጥሮ የሚወክል ተግባር መግለጫ ሆነ። የጌታ አምላክ ቃል እንዲህ ሲል ያስታውሰናል፣ ሌባው ሊሰርቅና ሊያርድ ሊያጠፋም እንጂ ስለሌላ አይመጣም፣ እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣው። ዮሐንስ 10:10
የይሁዳ ልምምድ የጸጋ የፈውስና የሐዋርያዊ አገልግሎት ሳይሆን አሰራርቅና ነጣጠቅን በክርስቶስ ፊት የተለማመደ ለብነትን የሚያገለግል ህሊናው ለገንዘብ የተገዛ ለሌሎች የበረከት ጸጋን ለመቀበል ፍላጎት የሌለው ገንዘብ አምላኪ ነበር። ለይሁዳ ለተፈጠረው ክፋቱ ሌላው መጽሐፍ ቅዱሳዊ ማረጋገጫው ከርሱ ጋር በአለም ሳለው የሰጠኝን በስምህን የጠብቃቸው ነበር ተበቀቋቸው መጽሐፉም እንዲፈጸም ከጥፋት ልጅ በስተቀር ከርሱ ማንንም አልጠፋም ዮሐንስ 17:12 በማለት ገልጾታል። የቤተሰቡ ክፋትና የራሱ ባህሪ ተደምሮ የጥፋት ልጅ አስብሎታል። በቤተ እምነት ውስጥ ከሚኖሩ አገልጋዮች ለጥፋት ልጅነት ክፉ ተንኮለኛ ባህሪያቸው በታሪክ ውስጥ የውክልና አባታቸው መሆኑንም ከ12ቱ አንዱ ለክፉ ገጸ ባህሪ የአካልና የስነ ልቦና መወዛገብ ለክፉ ገጽታ ይሁዳ መተርጎሚያ ሆኖ ክህደትን አገልግሏል። ክብርና ታላቅ ህይወትን በገንዘብ መለወጥ በተፈጥሮ የመጨረሻው ክፋት ወገንን ወንድምን የሰው ልጅን በገንዘብ ለውጦ የግል ፍላጎትን ወሰን የሌለውን ክፉ መሻትን ለማርካት የሚወሰደው እርምጃ የግፍ ሁሉ ፍጻሜ መሆኑን መዘንጋት የተንኮል ታሪክ እንዲደጋገም ያደርጋል። የይሁዳ ፍጻሜ ጌታውን በ30 ብር በመለወጥ ወዳጅ መስሎ በመሳም ለሊቀ ካህናትና ለዘመኑ ጭፍሮች አሳልፎ ሰጠው። ከዚያ ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበር። ማቴዎስ 26:16 አሳልፎ የሚሰጠውም የምስመው እርሱ ነው ያዙት ብሎ ምልክት ሰጥቷቸው ነበር። ማቴዎስ 26:48 በመሸም ጊዜ ከ12ቱ ጋር መጣ። ተቀምጠው ሲበሉ ኢየሱስ እውነት እላችኋለሁ ከናንተ አንዱ እርሱም ከኔ ጋር የሚበላው አሳልፎ ይሰጠኛል አለ። ማርቆስ 14:17-18 ራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ ይሁዳ ልብ አሳልፎ እንዲሰጠው ሐሳብ አገባ። የተፈጠረው ክፋት ታሪክ መጨረሻው በይሁዳ ህይወት በዚህ ሞራት ጴጥሮስ 120 የሚያህል በሰዎች ማህበር አብረው የነበሩ ወንድሞች መካከል ተነስተው አለ። ወንድሞቼ ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባ ነበር። ከኛ ጋር ተቆጥሮ ነበርና ለዚህ ማገልግሎት ታድሎ ነበርና ይህም ሰው በአመጽ ዋጋ መሬት ገዛ በግንባሩም ተደፍቶ ከመካከሉ ተሰነጠቀ አንጀቱም ሁሉ ተዘረገፈ በኢየሩሳሌም ለሚኖር ሁሉ ታወቀ። ስለዚህም ያ መሬት በቋንቋቸው አኬልዳማ ተብሎ ተጠራ እርሱም የደም መሬት ማለት ነው። በመዝሙር መጽሐፍ መኖሪያው ምድረ በዳቱን የሚኖርባትም አይኑር ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና 1:15-20 ይሁዳ እውነትንና ዕውቀትን አልፈለገም። የእውነትና የዕውቀት ባለቤት ኢየሱስ ክርስቶስ አብሮት ዋለ። የፈለገው ገንዘብ ብቻ ስለነበረ አብሮት እየበላና እየጠጣ ለገራፊዎች ለደብዳቤዎችና ለሰቃሊያን ካህናቶች አሳልፎ በመስጠት ጌታውን በገንዘብ ለወጠ። አስተውሉ ምን ጊዜም ተፈጥሯቸውም ከክፉ ባህሪ ጋር የሚኖር ሁሉ መሻታቸውን እድላቸውና ራያቸውን ሌላ እንደሚወስድባቸው በተደጋጋሚ የምናየው መከራና ስቃይ ምስክር ነው። ስውራኑ መናፍስት ተንኮልን ከሰው ልጅ ሲማር የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው ማንስ ያውቀዋል ኤርሚያስ 17:9 ዘመኑ 1996 ዓመተ ምህረት በቦሌ ጎርጎሪዮስ ቤተክርስቲያን
በወንጌልና በፈውስ አገልግሎት በነበርኩበት ጊዜ ረጅም ዓመት የፈጀ ተጠማቂ የሆነ አንድ ሰው ነበር። ይህ ሰው ከሶስት ዓመት በላይ በአካባቢው የጠበል ቦታ እየጮኸ ቡዳ ዛር ተብሎ ሲጠራ እየተሽቀነጠረ ከሰው መሃል ዘሎ በመውጣት ከሌሎች ሰዎች መናፍስቶች ጋር አብሮ ይቀርብ ነበር። ነገር ግን ከሰውየው ላይ ለቆት ለመሄድ ፍጹም ፈቃደኛ አልነበረም። እኔ ከዛሬ ነገ ደክሞትና ሰልችቶት ይሄዳል ብዬ ብጠብቅም ሁልጊዜ ለምን ለቀዋለሁ እያለ ጭራሽ እንደማይለቅና አብሮት መኖር እንደሚችል ሲናገር የተለየ ትኩረት እንድሰጠውና ውስጥ ድረስ ታሪካዊ ውልድነት እንዳለውና የመጣበት ጊዜ የቤተሰብ መሰረት በጥበብ ለማጥናት የሚያስገድድ አይነት ሆኖ አገኘሁት። የመጀመሪያው ጥናት ከሰውየው ከሆነ ሰውየው መረጃውን ለመስጠት ስራውና ሐሳቡን ግልጽ ለማድረግ ፈቃደኛ እንደማይሆን በአነጋገሩና በአመለካከቱ ይታወቅ ስለነበር ከመናፍስቱ ውላጅ ብነሳ ይሻላል ብዬ ክፉን ቡዳ ዛር ለብቻው ጠየቅኩት። ለምንድነው 3 ዓመት ሙሉ ቡዳ ዛር ነኝ ይያልክ እየጮክ የማትወጣው ስለው አልወጣም አለቀውም። እኔ ቡዳ ዛር አጋንንት ነኝ። 12 ትውልድ ሲሸጋገር የኖርኩ ነኝ። ብዙዎቹን በእንቅፋት እያነቀፍኩና በክንታ በነስር አድርጌ ነው የምደፋቸው። እናቱን ውሃ ልትቀዳ ወንዝ ስትደርስ እግሯን በድንጋይ አደናቅፌ ስትወድቅ ግንባሯን በድንጋይ አስመትቻት ወንዝ ነው የሞተችው። ይህ ፈረሴ የዚያን ጊዜ እድሜው ገና 4 ዓመቱ ነበር። አባቱ ከሁለት ዓመት በኋላ በፈረስ ሲጋልብ ፈረሱን አደናቅፌ ስጥለው ከፈረሱ ተሽቀንጥሮ ሲወድቅ ሹል የቆመ ድንጋይ ልቡን መቶት እዛው ፍን አድርጌ አስቀረውት ሞተ። ስለዚህ መግደል የለመድኩ ነፍሰ በላ ዛር ቡዳ ነኝ። በመሆኑም ሳልገለው እንዴት ልቅቅ ትለኛለህ? የመግደል ስልጣን እንዴት አገኘህ? የመግደል ስልጣንማ አለኝ። 12 ትውልድ ቤተሰብና የቤተሰቡ ተለማኝ የዛር አምላክ ተብዬ የተሾምኩ ነኝ። የመጀመሪያው አንደኛው ትውልድ በወንድ አባታቸው በኩል የጠንቋይ ዘር ናቸው። ስለዚህ ዘራቸው ሲጋባ ሴቶቹንም ባሎቹንም አብሬያቸው ተዋልጄ ስለምኖር ስሾማቸው ስሽራቸውም የኖርኩ ነኝ። በማንነታቸው ላይ የኔ ማንነትም ተዋልጄ ስለምኖር ዘሩ ዘሬ ትውልዱ ትውልዴ ስለሆነ ለህይወት ሞታቸው ገዳይና አጥፊ አምላካቸው ከእነርሱ የፍላጎትና የእምነት ፈቃዳቸው ጋር እኔ ነኝ። መግደልና ወደ ሲኦል መውሰድ እችላለሁ። እግዚአብሔር በአምሳሉ የፈጠራቸው ሰዎች ናቸው እኮ። አንተ ነፍስን ለማውጣት አቅም ከየት አገኘህ? እኔ ሰውን አልፈጠርኩም፣ እነርሱ ግን አንተ ፈጠርከን ብለው እምነታቸውና አምልኮታቸውን ትተው ወደ እኔ መጡ። እኔ ስወርድ ስወራረድ ከነፍሳቸው ጋር ተጣብቄ የህይወት አካላቸው አንዱ የደባል ባለቤትነትን አገኘው። የውስጥ ፍላጎታቸውን ፈቃዳቸውን በሙሉ ኃይሌ እየተጋራው በራሴ መንገድ ስመራቸው በደስታ ይቀበሉኛል። በፈጣሪ ላይ እምነት የላቸውም። ከማስመሰል ውጪ እኔን አይቃወሙኝም። በባህሪ በተግባር እኔን የአባቶቻችን ውቃቢ እያሉ እያደነቁም እየማቀቁም ይወዱኛል። ስለዚህ እስካልተቃወሙኝና አምላክንና ኃይሉን ማዳኑን በረከት ጸጋውን እስካላመኑ ድረስ ዘሬን እንደፈለግኩ አድርጌ መጨፍጨፍ መብቴ ነው። በመሆኑም 12 ትውልድ እንኩቶ አድርጌያለሁ። የጠራሃቸው ትውልዶች ክርስቲያኖች ናቸው? አዎ፣ የሚይዛቸውና የማሳደዳቸው ክርስቲያን ስለሆኑ እኮ ነው። እንዳያመልጡኝ፣ ገነት እንዳይገቡ፣ በማስመሰል እንዲኖሩና እምነታቸውን ቸል ብለው እውነቱን እንዳያውቁ፣ የእኔንም ምስጢር እንዳይረዱ ልባቸውን ደፍኜ ውስጣቸውን አጨልሜ እድላቸውን ጋርጄ እያንገላጀኩ ከኋላ እየገፉ ሲወድቁና ሲደነግጡ አንገታቸውን ንቅ እያደረግኩ በሞት አሰናብታቸዋለሁ። ማነክ ስትለኝ እየታየህ ነው የምታንቃቸው ወይስ በሰው? በስውር ነው፣ ግን ሰበብ እፈልጋለሁ ለመግደል። በዛ ሰበብ በውስጣቸው ሆኜ አየር አሳጣና ሲጥ አደርጋቸዋለሁ። የ12ቱም ትውልድ አሟሟት አንድ አይነት ነው። እየወደቁና በምግብ ወይ በመጠጥ እየታፈኑ መቅረትን ለቤተሰቡ አስለምጃለሁ። ታዲያ አሁን ያለህበት ሰው እየጸለየ እየሰገደ ነው። ለምን አትለቀውም? ጸሎቱና ስግደቱ አያቃጥልህም? ያቃጥለኛል፣ ግን የሚያቃጥለኝ የእሱ ድምፅና በጉልበቱ መስገድ አይደለም። የሚያቃጥለኝ የጸሎቱ ፊደልና የጸሎቱ ሐሳብ ነው። ነገሩ ራሱ ፈረሴም አጋንንት ብሆንም በተንኮል ሥራና በሴራ ዕውቀት ከእኔ በጣም የተሻለ ስለሆነ የክፋት ትምህርት የበለጠ የምማረው ከእርሱ ነው። እሱ ከአንተ ከአጋንንቱ በልጦ ነው አስተማሪ የሆነው። በተፈጥሮ ሰው ነው።
ግን በተንኮል አሰራር ከኔ በጣም ይበልጣል። አንዳንድ ጊዜ አጋንንትነቴን እታዘባለሁ። መስራት ያለብኝን እኔ ሳልሰራ እሱ ሰርቶልኝ ሳየው እኔ ያላሰብኩትን እርሱ አስቦ ሲፈጽመው በራሴ ተፈጥሮ እናደዳለሁ። ግን በሱ ስራ እየተጽናናሁ እደሰታለሁ። ከኔ የተሻለ የሰው አጋንንት በማግኘቴ ስለምረካ ለኔ የሰው ለሰው ግፍ አሰራር አስተማሪ ነው። ሌላው በተንኮሉ ረገድ እቅድ በጥልቀት አስቦና ተጨንቆ ሴራውን በሚስጥር ሲፈጽም ሳይ አጋንንት መሆን የነበረበት እርሱ እንደነበር አምናለሁ። የኔ ክፋት ድርቅ ያለና ሙዝዝ ያለ ሲሆን የሱ ተንኮል ግን እየሳቀ እየዳበሰ እየጋበዘና እያማከረ በጎ ደግ ቅንና እውነተኛ ጓደኛ እየመሰለ ድራሽ የሚያጠፋ ስራ ነው የሚሰራው። ሶስት ባህሪ ያለው አንደኛው ወዳጅ መስሎ ማማከርና ህይወቱንም ሆነ ኑሮውን ያማከረውን ሰው ወደ ገደል መጣል ሲሆን፣ ሁለተኛ ምስጢራዊ ሰው መሆኑ ነው። አጥቂነቱና አጥፊነቱ የጠላት ባህሪ እንዳይታወቅ በገንዘብ ግብዣም በችግር ጊዜ በመድረስም ደግና ለጋስ ሰው መሆኑን እንዲያምኑለት በፊት ለፊት የሚታየው ቁመናው ጠላትነቱ የማያስነቃ የፈገግታ የፊት ገጽ ዘወትር የማይለየው የማስመሰል ክህሎትን የተካነ እጅግ ረቂቅ ሰው የሆነ ነው። ሶስተኛው በፈለገው ሰው ላይ ትልቅ ጉዳት ካደረሰና ኑሮውን ያጥፊነቱን መንገድ ካወደመ በኋላም ሚስጥሩን ደብቆ ያጥፊነት ስራውን እንዳልሰራ ሆኖ አስተዛዛኝ ወዳጅና መናኛ የገንዘብ ገዛ አድራጊ ሆኖ በቅርብ የሰውን ህሊና የማስለወጥ ጥበብና ብሩህ የፊት ገጽ ያለ ሆኖ ይቀርባል። ታዲያ ከዚህ ሰው እንዴት አድርጌ ልውጣ? መልቀቅ ይቆጨኛል። እንደርሱ ያለ እንኳን ሰው አይደለም አጋንንትም አላገኝም። ምን ያህል ተንኮለኝነቱን ብትታዘብ ነው ራስን እስከ መናቅ የደረስከው? ለመሆኑ ምን ሰራ? አይ ልናገር ባልናገር ይሻላል። ሚስጥሩን እኔ ካወጣሁበት በኔ ይናደዳል። ግን ይናደድ የት አባቱ? እሱ ነው የሰራው፣ እኔ አልሰራሁት፣ ምን አገባኝ? አንድ ቀን ጓደኛው ጥሩ ቤት ሰርቶ ምርቃት ጠራውና የቤቱን አሰራር እያሳየው አስጎበኘው። ይህ ተንኮለኛ ፈረሴ የቤቱን አሰራር ጥበብ፣ የመረጠውን የቀለም ከለር እያደነቀ እየዞረ አየ። መኝታ ቤቱ ሲደርስ ግን የንፋስ ማስገቢያውን ግለር ክፍተቱንና የርዝመት መጠኑን ከመኝታው አልጋ ያለውን ርቀት ሁሉ ሲገምት አየሁት። ወዲያው የቤቱ ተጋባዥ መሆኑ ቀርቶ አስተናጋጅም ሆኖ ሰዎች በመቀበል ቦታ በመስጠትና በመስተንግዶ የጎደለውን በማቅረብ የወዳጅነቱን እገዛ በሚገባ በማገልገል ከወነ። በሳምንቱ የቤቶቹ ባለቤቶች ወደ ስራ ሲሄዱ በባህር ዛፍ ውስጥ ተከልሎ መሄዳቸውን ካረጋገጠ በኋላ የከሰል እሳት በፍም በትንሽ ባልዲ ውስጥ በመደበቅ ይዞ ሄደ። በግሊሩ ቀዳዳ ፍሙን በማንኪያ እየጨመረ አልጋው ላይ ሲጥለው የአልጋው ልብስና ብርድ ልብሱ ተያይዞ ፍራሹም ቁም ሳጥን ውስጥ ያለው ልብስ ሁሉ ተቀጣጥሎ ቤቱ ነደደ። ምንም ነገር እንደማይተርፍ ሲረዳ ራሱ ጯሂ፣ ራሱ አጥፊና ሰውን ቀስቃሽ አስተባባሪ ውሃና የማጥፊያ ቅጠል አጋዥና አቅራቢ ሆኖ ቀረበ። እንደው አንተ በአጋንንትነት ያትታዘበኝና የዛን ቀን በጣም ነው የተናደድኩት። ምክንያቱም እርሱ ባይኖር ቤቱ ሁሉ ዶጋመድ ይሆን ነበር እያሉ ባልና ሚስቶች ሲያመሰግኑት ስሰማ ተናድጄ አጋንንትነቴን ረሳሁት። ምክንያቱም ከኔ መብለጡና በገዛ ወገኑና ወዳጁ ላይ ይህን ያህል ግፍና ክፋት። ዋው አልኩኝ። እኔ ያልተረዳሁትና ያልተመኘሁትን ከእርሱ ተማርኩ። ሰዎቹ የኤሌክትሪክ ገመዱ ተቀጣጥሎ ነው እሳት የተነሳው ተባለና ተደመደመ። ፈረሴም ካቃጠለባቸው በኋላ የእርዳታ መዋጮ ሰብሳቢ ሆኖ እሱም 200 ብር አስመዘገበ። ይሄው የዛ ቤት መቃጠል ሚስጥር ሳይታወቅ ቀረ። ታዲያ ይህን ያደረገ ሰው ነው የምለቀው? አለቅም፣ የተንኮል ትምህርት ቤቴ ነው። ካልሞተ አብረን ወደ ሲኦል ካልገባን አለቀውም አለ እየተናደደ። ክፋቱስ እንዳለ ሆኖ እስከዛሬ አንተስ በእርሱ ህይወት ላይ ያደረስከው ችግር የለም? አለ። ችግሩስ መክተትና በችግር ማስቸገር ባህሪዬ ነው። በእርሱ የፊት ግንባር ላይ ሆኜ የሚያየውን እያየው የሚሰራውን እያበላሸው የሚሰራበት ትልቅ መስሪያ ቤት እንዲባረር አድርገዋለሁ። በተማረውና ባለው ሙያ 5 መስሪያ ቤት ገብቷል። 2 መስሪያ ቤቶች የቢሮ አመራርና አሰራርን፣ የመዝገብ አያያዝና የሰነድ ስነዳ ጥበብን ለተማሪዎችና ለሰራተኞች ካሰለጠነላቸውና አሰራሩን ካሳያቸው በኋላ የቢሮ ኃላፊዎቹ በጥላቻ እይታ እንዲያዩት አድርጌ እንዲባረር አደረግኩት። እንደገና ስራ ፈልጎ ፈተናውን ተፈትኖ ተቀጠረ። እዚያም ከመስሪያ ቤቱ አንዱን ምቀኛ ሰው አስነሳውበትና
እንዲጣል አድርጌ ተበሳይቶ ተደባድቦ ተባረረ። ሌላው ደግሞ ራሱን ተስፋስ ቆርጬ ቤቱ ተኝቶ እንዲቀር እደብተውና ደሞዙንም ሳይቀበል እንዲቀር በማድረግ እድሉንና የመስራት ፍላጎቱን አጨልምበታለሁ። ስለዚህ የራሱም የሌላውም ሰው ምቀኛ መሆኑን ሳይረዳና ሳይውቅ ለህይወቱና ለኑሮ ምቀኛ ሆኖ ይኖራል። ለዚህ እኮ ነው ከኔ የበለጠ የከፋ የሆነው። ታዲያ ተንኮል ያስተማርከው እኮ አንተ ነህ። እኔ የዘሩ መንፈስ ከመሆኔ ሌላ ያስተማርኩትና ያሰራሁት ተንኮል በጣም ትንሽ ነው። ትልልቁን ተንኮል የሰራው በራሱ ሊና አስቦበት ነው። የተሰጠውን ክህሎትና የማስተዋል ስብዕና ለክፋት ሲያውለው ማየቴ ለኔ ረፍት ነው። ስለዚህ እኔ ተመልካቾኜ ለምቀኛው ፍላጎቱ ራሴንም እሱንም እየታዘብኩ በተንኮሉ ከኔ መሻሉን አመኜ አብሬው ኖራለሁ። እኔም ጻፊው ውስጤን ያመመኝ ሰውና ምድራችን ያልተሸከመችው ነገር እንደሌለ ያሰብኩ ሌላስ የሰራውና የተማርክበት ክፋት የለም አልኩት። ሲመለስ ከብዙዎቹ ሸሮች ሁለተኛው እኔ እንኳን ሳስብዬ የማይመጣብኝን ዘዴ እርሱ አስቦ ሲፈጽመው አጋንንትን እንኳን የሚያስንቅ ብዬ አስናቀ አልኩት። ይሄውልህ አንድ ቀን ጓደኛው ለንደን እንግሊዝ ሀገር የሚኖር ነው። የለንደን ሱፍ ሙሉ ልብስ ከነሸሚዙ በቁመቱ ልክ አሰፍቶ ለጥምቀት እንዲደርስ አድርጎ ላከው። ታዲያ በጥምቀት ቀን ሱፉን ሽክ ብሎ ሲወጣ አምሮበት ጠቅላይ ሚኒስትር ወይም የአንድ አገር መሪና አምባሳደር መስሎ ሲያየው ፊቱ ሳይለወጥ በፈገግታና በፍቅር አክብሮት አጎንብሶ ሰላም ካለው በኋላ ሲጋራና ክብሪት ከሱ ገዝቶ ሰው መተፋፈክ ሲጀምር ሲጋራውን በኮቱ ውስጥ ከለኮሰ በኋላ ቀስ ብሎ አዲሱ ሱፍ ኪስ ውስጥ ጨመረው። ከዛም የኮቱ ኪስና ሱሪው ተያይዞ ተኮማትሮ በእሳቱ ተበጨቀ። ውይ ውይ ወንድሜ ይያለ እንደለመደው እሳቱን አራገፈና አጥፊ ሆኖ በወዳጅነቱ ያዘነ አይዞ ተርፋል ባይሆነ። ታዲያ 3 አመት ለምን ቆየትለኛለ? ለምን አልቆይ? የክፋት ልዩ ተቋሚ እኮ ነው። 4 ነጥብ። ከኔ በተሻለ እንዲህ ከሰራልኝ ልዩ ሹፌሬ ስለሆነ እኔ ዘናብዬ አርፌያለሁ። የሥራ ክንውኑን እያደነቅኩ እንደ ፊልም ከታተለዋለሁ። የኔ ስም ለሱ ሰጥቼ እኔ ስሜን ትቻለሁ። እርሱ አጋንንትም ሰውም ነው። ሁለቱ አይበቃም? በቃ አለኝ። እኔም ጻፊውም ከዚህ በላይ ወደ ሌላ ጥያቄ መሄድ አልፈለኩም። ስለዚህ በቃ የሰውየውን ልብ መልስ ብዬ የሰውየውን ውስጣዊ ምቅ ባህሪውን ከመንፈስ አባባል ተነስቼ የክፉ ባህሪ ክንዋኔውን ማጥናትና መመርመር ጀመርኩ። ብዙ ሰባኪዎች ስለ መናፍስት ሴራና ከሰው ጋር ያላቸውን ውላጅነት ስላልገባቸው እንዲገባቸውን ፈቃደኛ ስለማይሆኑ የመናፍስቶቹን ገጸ ባህሪ ሲያጣጥሉና ሲያናንቁ እሰማቸዋለሁ። ሲናገሩም ከአጋንንት ጋር ያወራል፣ ቃለ መጠይቅ ያደርጋል፣ አጋንንቱ ሸታም ነው፣ ስለዚህ የሚያወራው ሁሉ ሸት ነው፣ አትስሙት፣ ራሱ ግርማ ከአጋንንት ጋር የሚያወራ አጋንንቱን ጓደኛ ስላደረገው ነው፣ ግርማ ጠንቋይ ነው፣ መተተኛ ነው፣ ወዘተ ይላሉ። እንዲህ ባዮችን እኔ የምረዳቸው አንዳንዴ በመናጆነት አሉባልታን በመቀበል ሲሆን፣ ሌሎቹ ደግሞ ከቅናት በተፈጥሮ ክፋት ጋር የተላመደ በትዕቢት የተሞሉ ራሳቸውን አዋቂና ምሁር ሊቅ አድርገው በኩፈሳ ያበጡ የሰውን ውስጣዊ ችግር በበጎነት የማያዩ የሰውን ከኖች መብዛታቸው አንዱ ነው። ሌሎቹ የዚሁ የመናፍስቱ ዘሮች ሲሆኑ ወገናቸው ሲነካ ሲዋረድና ከሰው ተለይቶ ሲወጣ ሲያዩ ይለወጡና ክፉ መናፍስቶች ከሰዎች እንዳይለዩ አይድንም እኮ ተመልሶ ይመጣል፣ ነገም እንዲህ ይጮሃል፣ ውሸት ነው፣ ጨርሶ አይድንም እያሉ ለርኩሱ ወገናቸው ያግዛሉ። አጋንንትን አውጡ የሚለውን የምስራች ወንጌልና ስለ መንፈስ ጥልቅ የጎጅነት ነገር ከመረዳት ራሳቸውን ያግዳሉ። ስለዚህ መንፈስ ዘራቸው ነው። በጣም አሳዛኙ ነገር ግን በአጋንንቶች መከራ ለሚያዩና ለሚጨነቀው ሰው ክብርና የወገናዊነት ስሜት የላቸውም። ስለዚህ እንዲህ ያሉ አስተማሪዎችና አገልጋዮች የክርስቶስን የማዳን መንገድ ያልተረዱ ዓላማውንና ግቡን የማይከተሉ መንፈሳዊ የሚመስሉ አረማውያን ናቸው። በኔ አገልግሎት ዘመን 3 አረማውያንን አይቻለሁ። አንደኛው አረማዊ ያልተጠመቀ ያላመነና በክርስቶስ ጸጋ ያልተዋጀ ሲሆን፣ ሁለተኛው አረማዊ ክርስቲያን ሆኖ በጥምቀት ልጅነት ተባርኮ እምነቱን የጣለ፣ 3ኛው አረማዊ ተጠምቆ መንፈሳዊ አገልጋይም ሆኖ ስልጣንና የኃላፊነት ወንበር ይዞ በስልጣኑ እየጨቆነ
ተቀባይነትና ተደማጭነትን ለማጨንገፍ በክፋት በቅናትና በልህ ሰይጣንንና ተንኮልን የሚያገለግል መንፈሳዊ አረማይ ነው። እነኚህ ለዘመናችን ትውልድ ውድቀትና ለቤተ እምነት ክብር መጥፋት ዋነኞቹ ናቸው። ስለዚህ ሐሳቤን ሰብስቤ 3 ዓመት ሳይወጣለት አጋንንት እንቢ ያለውን ሰው የህይወት ጉዞና ለበጎነት ወይም ለክፋት ያለውን ፍላጎት በግልጽ እውነቱን እንድንነጋገር በቃለ እግዚአብሔር የምህረት ፍቅር የሚገኘውን ደህንነት በማስተማር የሰውየውን ውስጡን ለመፈለግ ጥረት ማድረግ ጀመርኩ። እግዚአብሔርም የሰውን ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞቱም ሁሉ ጊዜ ፈጽሞ ክፉ እንደሆነ አየ። ዘፍጥረት 6:5 የሰውየውን ውስጣዊ ተግባርና ሐሳቡን መፈለግ። ጥያቄ፣ ቤተሰባዊ እድገት እንዴት ነው? መልስ፣ ቤተሰቦቼ ብዙዎቹ እልህኞች ናቸው። እኔን ጨምሮ ሰው ከነካቸው የገባበት ገብተው ነው የሚያጠቁት። ጥቃት አንወድም። እኛም ሰው ከፈለግን ሁኔታው ካላማረን እስከ መጨረሻው ነው የምንታገለው። ሃሃሃ አለና ሳቀ። በመቀጠልም እኔም መጠቃትና መቀደም አልወድም አለ። ጥያቄ፣ መቀደም ምንድን ነው? መልስ፣ መቀደም በሁሉም መንገድ ተሽሎ መገኘት ማለት ነው። እኩል ካልሄድን የበታችነት ስሜት ይሰማኛል። ስለዚህ ካደግን እኩል፣ ካገኘን፣ ከተማርን፣ ከሮጥን እኩል ከሆነ አንዱ አንዱን አይጥለውም። ስለዚህ እኔ ላለማነስ ሌላው እንዳይበልጠኝ መታገል አለብኝ። የህይወትም የኑሮና የክብርም ጉዳይ ነው። ስለዚህ የብቻ ዝቅታን አልቀበለውም። ውድድሩን ካለፈ ችግሩ የኔንም ክብር ይነካል። እናቃለሁ፣ ሰደባለሁ፣ የሞራል ዝቅጠት ይሰማኛል። በመሆኑም ከወጣ ዘዴ ፈልጌ ወደ ታች ሳብ ነው እያለ እኔ ማብሬው እጅግ ገርሞኝ ከሱ የበለጠ ፈገግታ እንደሱ ያሳየው አሃሃ ብዬ በጣም ሳቅኩ። በልቤ ሰይጣን ከዚህ የበለጠ ምን መስራት ይችላል ብዬ ውስጤ በጣም አዘነ። ጥያቄ፣ ሰዎች ወደ ኋላ ሲቀሩ ደስ ይላል? መልስ፣ እኔ ካነስኩና የበታቻቸው ከመሆን ወደ ኋላ ቢቀሩ ደስ ይለኛል። ባደጉ ቁጥር አንተን ይንቃሉ፣ ያዋርዳሉ፣ ይሰድቡሃል። የአበሻ እድገት ጥሎ ማለፍ ስለሆነ እያወቅ ጥሎ ከሚያልፍ ሳታውቀው ቢቀድም ይሻላል። የምታውቀው ሰው ቀድሞ ከተገኘ የበለጠ የሚጨቁንህና በበታችነትህ የሚሳለቅ ስለሚሆን የተቻለኝን ያህል የምጥለው እሱን ነው። የበለጠ መቅደም የበለጠ አድርጎ ወደ ታች ስለሚያይህ እሱን ማሳነስ ነው። እኔም ጻፊው ጎበዝ ነህ፣ መቀደም አትወድም። እኔ እንዲህ አይነት ሰው በጣም ወዳለሁ። ምክንያቱም ላለመቀደም ይሰራል፣ ክብሩንም ይጠብቃል፣ አንዳንድ ቀዳሚዎችን ልክ ያስገባል። በመሆኑም እኔ እንዲህ አይነት ሰው ወዳለሁ። አንድ አይነት አመለካከትና ጸባይ ነው ያለን ካንተ ጋር። ይገርማል፣ ልክ እንደኔው ነው የምታስበውም የምትሰራውም ስለው በጣም ሳቀና አንድነና አለ። እኔም አዎ አልኩት። በመቀጠልም እንደ አንተን እያሳነሰ የሚያይህ ጓደኛ አልገጠመህም? እየኮራብህ በስራ ወይ በስልጣኑ እድገት ወይ በሀብትና በቤት አሰራሩ በት ወይ በአለባበሱ አንተን የሚገፋ ሰው ጓደኛ ሆኖ አንተን በማሳነስ ያየ ሰው ልክ ያስገባው ሰው የለም አልኩት። ፊቱን ፈገግ አድርጎ ሃሃሃ አለና ኧረ አሉ፣ ብዙ ናቸው። አንድ አብረን ተምረን አብረን ተመርቀን በአንድ ጊዜ ጣራ ላይ ወጣና ልዩ የሆነ ቤት ሰራና ለምርቃት ሲጠራኝ በጣም በድቀት አይን እያየኝ ኮራብኝ። ነገሩ ገንዘቡን እንዴት እንዳገኘ አውቃለሁ። ካለቃው ጋር በመመሳጠር የመንግስትን ንብረት በረቀቀ ዘዴ አውጥተው በመሸጥና ብዙ ገንዘብ እንዳገኙ ተረድቻለሁ። ግን በጥልቀት የገንዘቡ ምንጭ ላይ ልደርስ አልቻልኩም። ቤቱን የሰራው በዛ በተዘረፈ ብር መሆኑን አውቃለሁ። በጣም ያናደደኝ ጠርቶኝ ሲዘባነንብኝ፣ በትከሻው ሲገረመመኝና ከመጠን በላይ ሲወጣጠርብኝ ተናደርኩ፣ ተቃጠልኩ። እኔም ቤቱን በሳምንቱ አቃጠልኩታ፣ ብድሬም መለስኩ እንዳለኝ መንፈሱ ልቡን ለውጦ አላልኩህም? እኔ ከአጋንንቱ የባሰ ነው እኮ ብሎ መንፈስ በመሃል ጣልቃ ገባና እዚህም ላይ ውሸቱን ነው። ጓደኛው ኩራትና ትዕቢት አያውቅም። ነገሩን አጣፍጦ ራሱን እንደተበደለ ለማስመሰል ነው አለ። እኔም ከስውራኑ ታዛቢ ገዢ መንፈስና በሰውየው መሃል ስለሆንኩ አጋንንቱን ገስጬ ልብ አስመለስኩ። በስመ አብ ብሎ ልቡ ሲመለስ እኔም በእሳት ማጥፋት ትወዳለህ ስለው አዎ አለና እሳት በጣም ለማጥፋት ይቀላል፣
ብዙ የተደከመበትና የገንዘብ ወጪ የወጣበትን በአስር ደቂቃ ወደ አመድ መለወጥ ይቻላል። ስለዚህ እሳት ይመቸኛል። የልብ ቃጠሎዬ እሳቱ ላይ አርፋል። ትንሽ ረፍት ይሰጠኛል። አሁን የሲጋራ አራራ ነው ያለብኝ። አንዳንዴ ከጠበል በኋላ ተደብቄ ደኩሳለሁ። የእሳት ሱስ አለብኝ በማለት ሌላ አመሉንም ተናገረና ብዙ ቃሚና ሀሜተኛ ጓደኞችም ነበሩኝ። ከነሱ ጋር ለረጅም ሰዓት ቀንና ሌሊት እየቃምኩ በመርቃና ጊዜ አሳልፍ ነበር በማለት ከመናፍስቱ ጥፋት በላይ የሆነውን ሰው ሁሉ ማግኘቴ ህዝባችን ውስጡን እንደሚያደምጠው ህሊናውን የሚያክምለት ልቦናውን የሚከፍትለት ሰው የማጣት ጤናና ችግር እንዳለበት አባቶችን እንዳጣም የሚያሳይ ምልክትንም አግኝቼበታለሁ። 2023 ቅጥርን የሚጠግን ምድሪቱንም እንዳላጠፋት በፈረሰበት በኩል በፊቴ የሚቆምላትን ሰው በመካከላቸው ፈለኩ። ነገር ግን አላገኘሁም ያለው የነብዩ ቃል ተፈጸመ።